ሰላም ዛሬ እኔው ሪች ፒፕል የተሰኘ ናሪ ፊልም በአጭር ደቂቃ የምንመለከት ይሆናል ፊልሙ ስለሚመቻችው ሰብስክራይብ ና ላይክ በማድረግ ጀምሩት ፊልሙ ሲጀምር ቲካ የተባለች በዩኒቨርሲቲ ውስጥ አርኪቴክቸር የምትማር ልጅ ያሳይናል ቲካ ቤተሰቦቿ አነስተኛ ገበ ያላቸው ሲሆን በዚህም በሀብታም ተማሪዎች ጊዜ ይቀለድባት ነበር በቀጣይ ዲካ የተባለ የቲካ ታናሽ ወንድም ያሳይናል እሱም በዩኒቨርሲቲ ውስጥ ቲያትር የሚያጠና ሲሆን ወደፊት ታዋቂ ፊልም አዘጋጅ የመሆን ፍላጎት አለው ቲካ ና ዲካ ዶድ የተባለ የመጀመሪያ ደረጃ ትምህርቱን የሚማር ወንድም አላቸው ቤተሰባቸው ዳ ቀናቸውን የሚያሳልፉት በደስታ ነው አንድ ቀን ነፃ ምግብ ሊያገኙ አስበው ወደማያውቁ ሰው ሰርግ ላይ ይገኛሉ ነገር ግን በሰዎች ታውቆባቸው ይባረራሉ በቀጣይ ቀንም አባታቸው በድንገት ይሞታል በዚህም ቤተሰቡ ከባድ አዘን ውስጥ ይገባል የአባታቸውም መሞት በጣም ይጎዳቸዋል በዚህም ቲካና ዲካ ትምህርታቸውን አቁመው ትስራ ለመስራት ያስባሉ ነገር ግን እናታቸው የነሱ መማር ለአባታቸው ትልቅ እልሙ እንደነበር ነግራቸው ሀሳባቸውን ታስቀይራለች በቀጣይ ቀንም አንድ ጠበቃ ከስራ ባልደረበው ጋር ወደ ቤታቸው ይመጣል ከዛም አባታቸው ከመመቶ በፊት የሰጠውን ቪዲዮ ያሳያቸዋል በቪዲዮም ላይ አባት ቤተሰቡ እንደሚወዳቸው ተናግሮ እሱ ብዙ ገንዘብ እንዳለውና ግን የሱ ቤተሰብ ራሳቸውን የቻሉ እንዲሆኑ በማሰብ ላይ አንድ ዓመታት ሚስጥር አድርጎ እንደቆየና ካም በኋላ ውርሱን መጠቀም እንደሚችሉ ይነግራቸዋል ቤተሰቡም በመጀመሪያ ለማመን ይከብዳቸዋል ሆኖም ግን ብሩን ለማውጣት ወደ ባንክ ሲሄዱ ወደ 500 ሚሊዮን ብር የሚጠጋ ገንዘብ ማውጣት እና ከዚህም በተጨማሪ ገንዘብ በድጋሚ ማውጣት እንደሚችሉ ይነገራቸዋል ከባንክ እንደወጡም ወደ አንድ ቅንጡ ሆቴል ሄዳሉ። ከዛም VIP ክፍል ይጠይቃሉ ቪአይፒ ክፍሉም ለአምስት ሰው እንደሆነ ይነገራቸዋል እነርሱ ግን አራት ስለነበሩ አንድ ሰው ይጎላቸዋል። ከዛም አንድ ከሆቴሉ ፊት ለፊት ምግብ የሚሸሰው ይጠሩና ለአምስት ሆነው አብረው ይዝናናሉ በመቀጠልም ውድ የሆኑ ቃዎችን ይገዛሉ በቀጣይ ቀንም ዶድ በትምህርት ቤት ውስጥ ባለባበሱ መቀየር ትኩረትን ይስባል ቲካም ባዮ ከተባለለች ጋር መቀራረብ ቻለች የባዮ ሞተር ሳይክል ሲበላሽበት አዲስ ቀስታ ስጥጠዋለች ባዮ ግን ስጦታውን እንደማይቀበልና ያለፋውን ነገር እንደማይፈልግ ነግሯት ይሄዳል ቤተሰባቸውም በጣም ገንዘብ አባካኝ መሆን ይጀምራሉ በትንሽ ጊዜያትም ያወጡት ገንዘብ ያልቃል። ከዛም የአባታቸውን ቀጣይ ቪዲዮ ይመለከታሉ 15 ቢሊየን ብር እንዳለ ያውቃሉ ብሩንም ወደ ባንክ ሄደው ያውጣሉ። ካወጡም በኋላ ከመጀመሪያው የባስ አባካኝ ይሆናሉ። ያገኙትን ሁሉ ነገር መግዛት ይጨምራሉ። በአንዴም ሶስት መኪና ይገዛሉ። ነገር ግን ማናቸውም መኪና መንዳት አይችሉም ነበር። ስለዚህም አንድ ቦዲ ጋር ቀጥረው መኪናውን እንዲገፋ ያደርጋሉ። ቲካን በግቢው ይቀልዷት የነበሩ ሀብታም ልጆች በመቅረብ ጀምራሉ። የድሮ ጓደኞቿ ግን በዚህ ደስተኛ አልነበሩም። ቲካ ከባዮ ጋር የነበራት ግንኙነት ተቀዛቅጾ ስለነበር ይቅርታ ትጠይቋለች። እሱም ደስተኛ ባይሆንም ይቅርታዋን ይቀበላል ዲካ ጸባዩ መቀያየር ይጀምራል ሀብትም ስላለው ጓደኞቹን መናቅ ይጀምራል እናታቸው መንገድ ላይ ለሰዎች ገንዘብ አብዝታ መሰስ ትያያዛለች በዚህም ድርጊቷ እውቅናን አግኝታ በቲቪ ትቀርባለች ከእርሱም በኋላ እናትየዋ አባካኝ ሆናለች ቲካም አብዝታ መዝናናት ትጀምራለች ዲካም ገንዘቡን ተማምኖ ቲያትሩን ለመምራት ያስባል ከቀናት በኋላም ጠበቃው መጥቶ የአባታቸውን ቪዲዮ ቀጣይ ክፍል ያሳያቸዋል በቪዲዮም ላይ አባታቸው ገንዘቡ እንዳለቀ ይናገራል ይህን የሰማውም ዲካ ለቲያትሩ ብዙ ገንዘብ እንደሚያስፈልገው በመንገድ ይበሳጫል ቤተሰቡም በቅርብ ጊዜያት ውስጥ ለመጀመሪያ ጊዜ ገንዘብ ያጣሉ ድሃ መሆናቸውን ረስተው ስለነበር ገንዘብ ማጣት አዲስ ይሆንባቸዋል የቲካም ሀብታም ጓደኞች ቀስ በቀስ ምራቅ ጀመሩ የዲካም ጓደኞችም ይንቃቸው ስለነበር ይሸሹ ጀመር ከሁሉ በላይ ግን የቤተሰቡ ሁኔታ ያስከፋው ዶድን ነበር አብሮት እንኳን ራት የሚበላ ሰው ያጣል አንድ ቀንም ቲካ መኖሯን ሲያውቁ እሷ ጉብዝናና ለምን የትምህርት ቤቱን ፕሮጀክት እንደማሰራ ሲያውሩ ትሰማለች ከዛም ወደ ድሮ ጓደኛዋ ጋር ደውላ ጸባዩ እንደምትቀይር አሳምና ጓደኛዋ ተቀብላት አብሮ መስራት ጀመሩ እናታቸው በስርዓት ለተቸገሩ ሰዎች አስፈላጊ ነገሮች ትሰጣለች ዲካም ኬት እንዳመጣው ባልታወቀ ገንዘብ የቲያትሩን ሙሉ ወጪ ይሸፍናል ሆኖም ግን ነገሮች ባልታሰበ ነገር ይቀየራሉ። እናትየዋ በምትረዳበት ቦታ በተፈጠረ ግርግር ብዙ ሰው ይጎዳሉ። ቲካም ያደንዛች እስ በመጠቀም በፖሊስ ትያዛለች። ዲካ ደግሞ ገንዘቡን ከመርቻ ተወዳዳሪዎች ወስዶ ስለነበር ቲያትሩ ላይ መተው ቅስቀሳ ለማድረግ ይሞክራሉ። በዚህም ዝግጅቱ ይበላሻል። በቀናት በኋላም ተበቃው ከዚህ በፊት ከማያውቁት ከአባታቸው ወንድም ጋር ይመጣል። ጠበቃውም ገንዘቡ ለአባታቸው ወንድም እንደሚገባ ይነግራቸዋል በዚህም ቤተሰቡ ምንም አማራጭ ያጣል ሀብትና ንብረትም ጊዜያዊ እንደሆኑና አባካኝነት ሁልጊዜ እንደሚያበላሽ ይረዳሉ ቤተሰቡም በመጨረሻ ወደ ቀድሞ ህይወት ይመለሱና ጊዜያት ያልፋሉ ከትንሽ ጊዜም በኋላ ቲካና ባዮ ሊጋቡ ነው ቤተሰቡም አሁን ያሉበት ሁኔታ አምነው ተቀብለው እየኖሩ ነው በፊልሙ መጨረሻም ላይ ጠበቃው ይመጣና ያባታቸውን ቪዲዮ የመጨረሻውን ክፍል ያሳያል በቪዲዮ ላይም አባታቸው ደስታቸውን ወደ አዛን ስለቀየረውና ስለ ወንድሞ መምጣት ይቅርታ ይጠይቃል ሰውየው ግን ወንድሙ ሳይሆን የቅርብ ጓደኛው እንደሆነ ይነግራቸዋል በዚህም ሀብታቸው እንዳልተወሰደ ያውቃሉ ይህንንም ያደረገው ሊያስተምራቸው እንደሆነና ሀብት ሲገኝ ሰው ማንነቱን መቀየር እንደሌለበት ይነግራቸዋል ፊልሙም በዚህ ላይ ይጠናቀቃል ከፊልሙ ቁም ነገር እንዳገኛችሁ ተስፋ አድርጋለሁ ሌሎች አስተማሪና አዝናኝ ፊልሞች እንዲደርሷችሁ ላይክና ሰብስክራይብ አድርጉ